what do I have ምንድን ያለኝ ምስሉ ላይ እያሳያችሁ ስለሆነ እሱን የምትመልሱልኝ what do I have ምንድነው እኔ ያለኝ ምስሉ ላይ ያለ መመለስ አለባችሁ why do I have ለምንድነው ያለኝ መኪና what do I have a car ለምንድነው መኪና ያለኝ ይሄንን መልሱልኝ ፖዝ አርጋችሁ ሰፋ ያለ ምላሽ እየተንተባተባችሁም ቢሆን እንድትመልሱልኝ ፈልጋለሁ የዛሬው ትምህርታችን ደግሞ verb to have ነው ሙሉ ልምምድ ነው የምናደርገው ዛሬ have እና hasን በደንብ ልምምድ እናደርግና ከዚህ በኋላ have እና has የናንተ ችግር አይሆኑም ከዚህ ቀደም verb to do እና verb to be አይተናል እነዛን ያላያችሁ ገብታችሁ ማየት ትችላላችሁ መሆንን የሚገልጽልን verb to be ማድረግን ድርጊትን የሚገልጽልን ደግሞ verb to do ነው በዛሬው ደግሞ verb to have መኖርን የሚገልጽልን ነው እነዛን ልምምድ ያደረግናቸው present past እና future ብለን ነው አሁናዊ ያለፈና የወደፊት እያለን ነው ስለዚህ ይሄንንም በእንደዚህ አይነት መንገድ ስለምናየው ዛሬ የምናየው አሁናዊ ነው አሁን መኖሩን ለመግለጽ የምንጠቀምባቸውን በክፍል አንድ እናያለን ወደ ትምህርቱ ልሰዳችሁ have እና hasን የምንጠቀመው አሁናዊ መኖርን ለመግለጽ ስንፈልግ ነው ሁለቱንም አጠቃቀማቸው ይለያይ እንጂ ትርጉማቸው ተመሳሳይ ነው አጠቃቀማቸውን እዚህ ጋር እንዳስቀመጥኩላችሁ hasን የምንጠቀመው ለthird person ነው he she እና itን ለመጠቀም hasን እንጠቀማለን he እሱ ማለት ነው she እሷ ማለት ነው it ደግሞ ለሴትም ወንድም ላልሆኑ ነገሮች ነው የምንጠቀመው ስለዚህ he has ስንል እሱ አለው እያለን ነው she has ስንል እሱ አላት እያለን ነው it has ስንል ነገርየው አለ እያለን ነው ማለት ነው በሌላ በኩል ደግሞ እነዚህ haveን የምንጠቀምባቸው ናቸው I have እኔ አለኝ you have አንተ አለ we have እኛ አለን they have እነሱ አላቸው ለማለት ነው የምንጠቀመው ተመሳሳይ ትርጉም ግን አገባባችን የሚለያይበት ሁኔታ ነው ያለው have እና hasን እሱን በደንብ ማየት አለባችሁ ሌላኛው ደግሞ ኮንትራክሽን የምንለው ነው በሾርት ፎርም ሲቀመጥ I have ለማለት I've you have ለማለት you've we have ለማለት we've they have ለማለት they've ትላላችሁ he has ለማለት he's she has ለማለት she's it has ለማለት it's ትላላችሁ ማለት ነው ይህንን በደንብ ልምምድ አድርጉ ይሄ በፖዚቲቭ ነው በኔጌቲቭ ደግሞ ሾርት ፎርሙን ወይም ኮንትራክሽኑን እንመልከት እሺ እዚህ ጋር ኔጌቲቭ ሾርት ፎርምን ስንመለከት ከዚህ ቀደምም እንደምናየው ምን ጊዜም ኔጌቲቭ ከሆነ አፍራሽ ነው ኖት ይገባል አለ ያለን ከሆነ የለም ነው የምንለው ስለዚህ ኖት ምን ጊዜም ይገባል በverb to be በverb to do አይተናል verb to have ላይም ኖት ይገባል ነገር ግን ሌላኛው የሚገባው ምንድነው ዱና ደዝ ናቸው ዱና ደዝ ድርጊትን የሚገልጹልን have ደግሞ አለ ማለት ነው መኖርን ነው መኖር ደግሞ ድርጊት ነው ስለዚህ ዱና ደዝን እንጠቀማለን እዚች ጋር ከዚህ ቀደም በverb to do ደጋግመን ስላየናቸው ዱና ደዝን አጠቃቀማችን ገብታችሁ ማየት ትችላላችሁ ያላያችሁ ያያችሁት ደግሞ እንደምታስተውሱት አልጠራጠርም ዱና ደዝን ይሄን ካልኳችሁ ወደ ኔጌቲቭ ሾርት ፎርም ስንሄድ do not have ለማለት don't have ነው የምትሉት does not have ለማለት ደግሞ doesn't have ትላላችሁ ሾርት ፎርሙ በእንደዚህ አይነት መንገድ ነው የሚጠራው ማለት ነው I don't have ስትሉ እኔ የለኝም እያላችሁ ነው you don't have ስትሉ ደግሞ አንተ የለህም እያላችሁ ነው I have አለኝ ከሆነ I don't have የለኝም you have አለህ ከሆነ you don't have የለህም ማለት ይሆናል we don't have የለንም they don't have የላቸውም እያላችሁ ነው he doesn't have ስትሉ ደግሞ እሱ የለውም እያላችሁ ነው she doesn't have እሷ የላትም it doesn't have እቃው ወይም ያ ነገር የለውም እያላችሁ ነው ማለት ነው does not have የሚለውን doesn't have ትላላችሁ ያ ነገር እናንተ በደንብ ተለማመዱ እሺ አሁን ወደ ዋናው ጥያቄና መልሳችን ገብተናል በጥያቄዎች ስለምዳላችሁ በጥያቄዎች ትታገላላችሁ በጥያቄዎች ደግሞ እውቀታችሁን እንግሊዝኛ እውቀታችሁን ታዳብራላችሁ ወደ ጥያቄዎቹ እንገባለን ወደ ጥያቄዎቹ ስንገባም ምን ጊዜም have መኖርን የሚገልጽልን ነው ስለዚህ
ሃቭን መጠቀም ስናስብ ምን ጊዜም verb to doን መጠቀማችሁን እንዳትረሱ። verb to do ድርጊት ነው የሚገልጽልን። verb to have ደግሞ መኖርን ነው የሚገልጽልን። መኖር ደግሞ ድርጊት ስለሆነ verb to do ግዴታ ለጥያቄዎች ይገባል። ስለዚህ verb to doን እንዳትረሱ። በኔጌቲቭም ስትመልሱ verb to do ይገባል። ስለዚህ verb to doን ማስገባታችሁን እንዳትረሱ ለማለት ነው። ወደ ጥያቄዎቹ አልፋለሁ። does he have a kid? አንድ ልጅ አላት። እናንተ መልሳችሁን አስቀምጡልኝ። የምታውቋት ሴት ልትሆን ትችላለች። አስዩም አድርጋችሁ ነው መመለስ ያለባችሁ። እንድትናገሩ ስለሆነ የሚፈለገው እናንተ የሚመስላችሁ መስጠት ትችላላችሁ። yes she has ማለት ትችላላችሁ። አው አላት ነው። ወይም ደግሞ no she doesn't have ወይ የላትም እያላችሁ ነው ማለት ነው። doesn't ስለተጠቀምን third person ስለሆነች she hasን እና doesን እንጠቀማለን ማለት ነው። ለዛ ነው yes ስትሉ hasን የምትጠቀሙት she has የምትሉት፣ no ስትሉ ደግሞ doesn'ትን የምትጠቀሙት ለዛ ነው። እሺ ወደ ሁለተኛው እንለፍ። do you have a really bad headache? መጥፎ ራስ ምታት አለብህ ወይም አለብሽ። do you have a really bad headache? መጥፎ ራስ ምታት አለብሽ ወይም አለብህ። ምላሽ ስጡ yes I have or no I don't have የእናንተ ምላሽ ነው። does he have a house in አዲስ አበባ? እሱ አዲስ አበባ ውስጥ ቤት አለው እያልኩኝ ነው። does he have a house in አዲስ አበባ? እሱ አዲስ አበባ ውስጥ ቤት አለው እያልኩኝ ነው። መታውቁት ሰው ሊሆን ይችላል። እናንተ ምላሽ ስጡ። ቅርባችሁ የሆነ ሰው ካለ ምላሽ መስጠት ትችላላችሁ። yes he has or no he doesn't have ማለት ትችላላችሁ። ሁለተኛው ላይ የመጀመሪያው ሃዝን ተጠቅመን ሁለተኛው ላይ ለምን ሃቭን ተጠቀምን ልትሉ ትችላላችሁ። ምክንያቱ ደግሞ does ስለገባች ነው። does የገባችሁ ደግሞ ዱ ላይ es ነው የገባችሁ። ስለዚህ doesን ከተጠቀምን ሃዝን አንጠቀምም ማለት ነው። ሃዝን ከተጠቀምን doesን አንጠቀምም። ለዛ ነው ሃቭን መጠቀም ከፈለጋችሁ ለthird person does መግባት አለበት። ያ ደግሞ የሚሆነው ኔጌቲቭ ላይ ነው። ለዛ ነው። እሺ ወደ ሌላኛው ጥያቄ እንለፍ። do you have any question? ማንኛውም ጥያቄ አላችሁ እያልኩኝ ነው። do you have any question? ማንኛውም ጥያቄ አላችሁ ካላችሁ ኮሜንት ስር ላይ አስቀምጡልኝ። yes I have or no I don't have ነው ምላሻችሁ የሚሆነው። ከዛም ሲያልፍ ደግሞ ጥያቄም ካላችሁ ሞክራችሁ አስቀምጡልኝ። ደስ ይለኛል። ጥያቄዎች ካሏችሁ አስቀምጡልኝ። እስቲ በእንደዚህ አይነት ሁኔታ ሌሎችም ልምምዶች እናርክ እንግሊዝኛን። በእንደዚህ አይነት ጥያቄዎች ውስጥ እናንተም ተሳታፊ የሆናችሁ ስንጠያየቅ ቆንጆ ነው። ወደ ቀጣዩ እንለፍ። do they have a car? እነሱ መኪና አላቸው ወይ እያልኩኝ ነው። do they have a car? እነሱ መኪና አላቸው። የእናንተ ምላሽ መሆን ያለበት yes they have or no they don't have። ከሁለት አንዱን ምላሽ ሰጡኛላችሁ። የምታውቁት ሰው የምታውቋቸው ሰዎችን እያሰባችሁ ነው ምላሽ መስጠት ያለባችሁ። አላቸው ወይም የላቸውም የምትሉት የትምህርት verb to have present ነው። መኖርን የሚገልጽልን ነው። ስለዚህ አላቸው፣ አለው፣ አላት እያለን እየተማርን ነው። ግልጽ እየሆነላችሁ ነው ብዬ ነው የማስበው። do they have enough time to exercise? ስፖርት ለመስራት በቂ ጊዜ አላቸው እያልኳችሁ እየጠየኳችሁ ነው። do they have enough time to exercise? ስፖርት ለመስራት በቂ ጊዜ አላቸው። የምታውቋቸው ሰዎች ስፖርት የሚሰሩ ሊሆኑ ይችላሉ። ምላሻችሁን ታስቀምጡልኛላችሁ። yes they have or no they don't have ምላሻችሁ መሆን ያለበት ነው። እሺ does she have a good singing voice? እሷ ለሙዚቃ የሚሆን ጥሩ ድምጽ አላት እያልኩ እየጠየኳችሁ ነው። does she have a good singing voice? ለሙዚቃ የሚሆን ጥሩ ድምጽ አላት ወይ እያልኳችሁ ነው። አላት ወይ እያልኳችሁ ነው። አው አላት ወይም አይ የላትም ነው የምትሉት። yes she has or no she doesn't have። ከሁለት አንዱን ትመልሳላችሁ። does your phone a good camera? ስልካችሁ ጥሩ ካሜራ አለው ወይም ጥሩ ፒክሰል አለው ካሜራችሁ።
ምላሻችሁን አስቀምጡልኝ። does your phone a good camera? ስልካችሁ ጥሩ ካሜራ አለው? yes እንዳትሳሳቱ እዚህ ጋር it has ነው የምትሉት። ምክንያቱም ስልክ ወንድም አይደለም ሴትም አይደለም በኢት ውስጥ ነው የምንጨምረው። ስለዚህ yes it has ጥሩ ካሜራ ካለው፣ ጥሩ ካሜራ ከሌለው ደግሞ no it doesn't have። ከሁለት አንዱ የእናንተ ምላሽ መሆን አለበት። ይህንን ይመስላል yes or no ኩዌስቸናችን። ቀጣይ ደግሞ የምናልፈው WH ኩዌስቸን የምንለው ነው። ወደዛ እንለፍ። እሺ አሁን የመጨረሻው ምዕራፍ ላይ ነው የምንገኘው። WH ኩዌስቸን የምንላቸው ወይም ኦፕን ኩዌስቸን ሰፋ ያለ ማብራሪያ የሚጠይቁ ጥያቄዎች ጠይቃችኋለሁ፣ ምላሽ ሰጡኛላችሁ። የዛሬው ልክ እንደተለመደው ምስሎች እያሳየው ነው የምጠይቃችሁ። እናንተም እነዛ ምስሎች እያያችሁ ምላሽ ሰጡኛላችሁ። ይህ verb to have present ነው፣ አሁናዊ መኖርን የሚገልጽልን ልምምድ ነው እያደረግን የምንገኘው። ስለዚህ ጥያቄዎቹም መኖርን የሚገልጹ ስለሆኑ ቀላል ናቸው። ወደዛ እንለፍ። ታገሉ። ትንሽም ከከበዳችሁ መላልሳችሁ እያያችሁ ሞክሩ፣ ዝም ብላችሁ እንዳታልፉት። ወደ ጥያቄው እንለፍ። what do I have? ምንድን ያለኝ? ምስሉ ላይ እያሳዩአችሁ ስለሆነ እሱን የምትመልሱልኝ። what do I have ምንድነው እኔ ያለኝ? ምስሉ ላይ ያለ መመለስ አለባችሁ። why do I have ለምንድነው ያለኝ መኪና? what do I have a car ለምንድነው መኪና ያለኝ? ይህንን መልሱልኝ። ፖዝ አድርጋችሁ ሰፋ ያለ ምላሽ እየተንተባተባችሁም ቢሆን እንድትመልሱልኝ እፈልጋለሁ። why do I have a car ለምንድነው መኪና ያለኝ? በጣም አሪፍ። what do you have ምንድን ያለ? ፊት ለፊት እያሳየው ነው ያላችሁ ነገር። አብዛኞቻችሁ ሁላችሁ ማለት ይቻላል አላችሁ። what do you have ምንድን ያላችሁ? ፊት ለፊት እያሳየኋችሁ ነው። why do you have ለምንድነው ያላችሁ? እዚህ ላይ ያሳየኋችሁ ነገር ለምንድን ያላችሁ እናንተ? why do you have ለምንድን ያላችሁ? ፖዝ አድርጋችሁ ሰፋ ያለ ምላሽ እፈልጋለሁ። ስልክ ለምንድን ያላችሁ እናንተ? what does he have ምንድነው ያለው? what does he have ምንድን ያለው? ስክሪኑ ላይ እያያችሁት ነው ምን እንዳለው። ስለዚህ ምላሹን ታስቀምጣላችሁ። what does he have ምንድነው ያለው እሱ? why does he have ለምንድነው ያለው? ከራሳችሁ ጋር ተመሳሳይ ምላሽም ቢሆን ችግር የለውም። ደግማችሁ ግን መልሱት። why does he have ለምንድነው ያለው ስልክ? እንግዲህ ጥቅሙን ነው የምዘረዝሩት። what does she have ምንድነው ያላት? ስክሪኑ ላይ እያያችሁት ነው ምንድን ያዘችው? what does she have ምንድነው ያላት? ልጅ ነው አይደለ? what does she have መልሱ። ምንድነው እሷ ያላት? ስክሪኑ ላይ ያስቀመጥኩላችሁ ሁላችሁም ትሬን እንድታደርጉ ነው፣ እንድትለማመዱ ነው። ድምጻችሁን ከፍ አድርጋችሁ እንድትሞክሩ ነው። ስለዚህ ሁላችሁም ብትሞክሩ ደስ ይለኛል። ፖዝ እያደረጋችሁም ቢሆን ምላሻችሁን አስቀምጡልኝ ከቻላችሁ። ካልቻላችሁ ደግሞ ራሳችሁም እየተንተባተባችሁ በሉት። what does it have on his eyes አይኑ ላይ ምንድን ያለው? what does it have on his eyes አይኑ ላይ ምንድን ያለው? why does it have on his eyes ለምንድን ነው አይኑ ላይ መነጽር ያለው? why does it have on his eyes ፖዝ እያደረጋችሁ መልሱልኝ። ለምንድን ነው አይኑ ላይ መነጽር ያለው? what does it have on his back ጀርባው ላይ ምንድን ያለው? what does it have on his back ጀርባው ላይ ምንድን ያለው? እየተማረን ያለው አለው የሚለውን ስለሆነ መኖርን የሚገልጽልን ስለሆነ ያን ነው እየጠየኳችሁ ያለሁት። why does it have on his back ለምንድን ነው ጀርባው ላይ ታቱም ይሁን አንበሳም ይሁን ያለው ለምንድን ነው? where does it have that clothes ያ ልብስ የት ነው ያለው? ፖዝ አድርጋችሁ መልሱልኝ። where does it have that clothes ያ ልብስ የት ነው ያለው? ምን ላይ ነው ያለው? why does it have on the wall ለምንድን ነው ግድግዳ ላይ ያለው? why does it have on the wall
ለምንድነው ግድግዳ ላይ ያለው ነው የሚለን where does it have that picture ስዕሉ የት ነው ያለው where does it have that picture ያ ስዕል የት ነው ያለው why does it have on the wall ለምንድነው ግድግዳ ላይ ያለው why does it have on the wall ለምንድነው ግድግዳ ላይ ስዕሉ ያለው እያልኳችሁ ነው ፖዝ እያረጋችሁ መልሱልኝ እየፈጠንኩባችሁም ከሆነ ፖዝ ማድረግ ትችላላችሁ where does it have that flower ያ አበባ የት ነው ያለው where does it have that flower ያ አበባ የት ነው ያለው ፖዝ አርጋችሁ መልሱ what does it have on the shelf ሼልፉ ላይ ወይም መደርደሪያው ላይ ምንድን ያለው what does it have on the shelf መደርደሪያው ላይ ምንድነው ያለው what does it have on the shelf መደርደሪያው ላይ ምንድነው ያለው why does it have on the shelf ለምንድነው መደርደሪያው ላይ ያለው አበባው ማለት ነው why does it have on the shelf አበባው ለምንድነው መደርደሪያው ላይ ያለው ምላሻችሁን አስቀምጡልኝ የዛሬው ልምምዳችን እዚህ ላይ ይብቃን እናንተ ግን በመታያቸው ነገሮች አለ ለምንድን ያለው ምንድን ያለው የት ነው ያለው መቼ ነው ያለው ያላችሁ እየጠየቃችሁ መለማመር ትችላላችሁ በእንደዚህ አይነት ልምምድ ውስጥ እንግሊዝኛ ቋንቋ ይለመዳል የኤስዲቲው ነው ፕሊዝ ላይክ ሼር ሰብስክራይብ አድርጉ የፕሬዘንት ነው verb to have ፓስት በክፍል 2 ይዤላችሁ መጣለው ፊውቸርም ይቀጥላል መልካም ጊዜ ለሁላችሁ